I gave you my heart. ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የቀረፋ ዳቦ አሰራር ነው። እሺ አሁን ወደ አሰራሩ እንሄዳለን። እጄን ታጥቤያለሁ። በመጀመሪያ ስኳሬን ጨምራለሁ። እንቁላሎችን ጨምራለሁ። በማስቀጠልም እርሾን ጨምራለሁ። በመቀጠል ወተቴን ጨምራለሁ። ጨውን ጨምራለሁ። እንዲህ ከመታወት በኋላ ዱቄቴን ጨምራለሁ። ቤኪንግ ፓውደር ጨምሬበታለሁ። ዱቄቴን ጨምርበታለሁ። ቀስ በቀስ ጨምርበታለሁ። አሁን ሁሉንም ጨምሬበታለሁ። ከላይ ቅቤውን ጨምራለሁ። ከዛ ይሄንን በደንብ አማስለዋለሁ ማለት ነው። እንዲህ ከሆነ በኋላ በእጄ ያቦካዋለሁ። ሊጤን እንዲያብኩቼ ጨርሻለሁ። አሁን ሸፍኜ አስቀምጠዋለሁ ለአንድ ሰዓት። እንዲሸፍኝ አስቀምጠዋለሁ ማለት ነው። መለሳለሁ። ከአንድ ሰዓት በኋላ ሊጤ ቦክቶልኛል እንደምታዩት። እዚህ ጋር መዳመጫ አለ። እሱ ላይ ትንሽ ዱቄት ነስነስ አደርግበታለሁ እንዳይጣበቅ። ሊጡን ወስድና ለሁለት አካፍለዋለሁ። ያው መከተፊያው ትንሽ ስለሆነ እዚህ ላይ አድርጌዋለሁ። አጥቤዋለሁ በደንብ እንትን ነው።
እሺ እዚህ ጋር ቀረፋ አለኝ ስኳር ብራውን ሹገር አለኝ እዚህ ጋር አሁን ከላይ ነሰንስበታለሁ ስኳር እንደፈለጋችሁ ነው ማብዛትም ማሳነስም ትችላላችሁ አሩን እንዲ ከነሰነስኩት በኋላ ቀረፋዬን ወስጄ እሱንም በሱ መልኩ ነሰንስዋለሁ እሺ ጨርሻለሁ አሁን መጠቅለል ብቻ ነው የሚቀረኝ አሁን ቀስ ብዬ ጫፉን ወስጄ ጠቀልለዋለሁ እንዲ ካረኩኝ በኋላ በትንሹ ቆርጬ አስቀምጠዋለሁ አድርጌ አስቀምጫለሁ አሁን የተረፈኝን ግማሹን ሊጥ አምጥቼ እሱንም በዚህ መልኩ አዘጋጃለሁ ማለት ነው እንዲ አርጌ ሁሉንም ቆርጬ ጨርሻለሁ አሁን ለ20 ደቂቃ አስቀምጠዋለሁ ሸፍኜ በፌስታል ከ20 ደቂቃ በኋላ ተመልሼ እመጣለሁ ዳቦዬ እንደምታዩት እንዲ ቆንጆ ሆኖ በስሏል አሁን ከላይ የሚደረገውን አረጋግበታለሁ እዚህ ጋር አይሲንግ ሹገር አለኝ እዚህ ጋር ለብ ያለ ወተት አለኝ እሱን አደባልቄ ከላይ አረጋግበታለሁ ማለት ነው ስኳሬን በደንብ አደባልቀዋለሁ በደንብ አደባልቄያለሁ አሁን እዚህ የሳንድዊች ባግ ውስጥ ከተውና ስኳሬ ዘጋዋለሁ ከዘጋሁት በኋላ እቺኛውን ጫፏን ይዤ በመቀስ ትንሽ ቆርጠዋለሁ አሁን ከላይ ፈሰስ አረግበታለሁ እዚህ ጋር የተረፈችኝም ከላይ አረግበታለሁ እንዴ እንደምታዩት ይሄንን ይመስላል ዳቦዬ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ ሰብስክራይብ ያደረጋችሁልኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ቻው
ነው።